ደጆች ይከፈታሉ። አንድ ቻሌንጅ አንድ አስቸጋሪ ነገር ደጋግሞ የሚያስመጥ ከሆነ you should have to find someone who is making or moving with a higher level. ከፍ ብሎ ሙቭ የሚያረግ አንድ እግዚአብሔር ሰው ያስፈልጋል። ያቆብን የገደለው እኮ ደጅ ላይ ጴጥሮስንም ሊጨምረው ይችል ነበር ግን ተፈታው ያለ ስራት ይሆኑ ከተጽኖ ውጪ ይሆኑ ለሱ የሚጮሁዋል that's why ጴጥሮስ የተፈታው ከዚህ በፊት ሞክረሽ አልሰራ ያለ ንግድ የእግዚአብሔር መልአክ ዛሬ ካንቺ ጋር ስለሚወጣ የነካሹ ነገር ሁሉ ይባረካል አንዳንድ ሰዎች የክፋታቸው ጥልቀት ዝምብሮ ጠንቋይ ጋር ከሄድ ሌላ ጠንቋይ ሄዶ ያስፈታል ወይም ይፈታል ብለው ስለሚፈሩ እዛ ሰሜን ሀገር አደገኛ ደብተር አፈልገው ሊነቀል የማይችል ሾተል ሰክቶ ይመጣሉ እሱም ቢሆን ግን የጌታ መልአክ ዛሬ ይነቅለዋል ቻፉ ባዲያ ማሉ ብዙ ሰዎች አገልጋይ የሚለው ስም ለነሱ የሚሰራ ይመስላቸዋል አገልጋይ ባስተር ወንጌላዊ ነቢይ which is fake ውሸት ደጆች ይከፈታሉ።